ለሴቶች መብትና ነጻነት ተዋልቋል። የአርበኞቹን ትግል እንዲታወቅ ትግል ታደርግ ነበር። She was a loving mother. For 20 years in support of Ethiopia independence. Sylvia Pankhurst ባላለኝ የSylvia Pankhurst የልጅ ልጅ ነኝ። ስለ አያቴ እንዳጫውታችሁ ስለጋበዛችሁኝ ከልብ አመሰግናለሁ። ትልቅ ኩራት ይሰማኛል። Sylvia በጣም እንደ ጀግና ሴት አርበኛ ልንቆጥራት እንችላለን። ለሴቶች መብት ብዙ ታግላለች። ለኢትዮጵያ ነጻነትም ብዙ አስተዋጽኦ ብዙ ሚና ተጫውታለች። በጣም የምትደነቅ ሴት ናት። ዛሬ ማጫውታችሁ ከመጻፎች እሷም ራሷ ብዙ ጽሁፎች አበርክታለች። አባትና እናቴ ከነገሩኝ ሌሎችም ሰዎች እሷን በቅርብ የሚያውቁ ሚያውቋት ሰዎች ያጫወቱኝንም ጭምር ማጫወታችሁ Sylvia የተወለደችው እንግሊዝ ሀገር ማንቸስተር በሚባለው ከተማ እንደ አውሮፓ አቆጣጠር በ1882 ነበር። እንግሊዝ ሀገር ነው ያደገችው። አባቷ ሪቻርድ Pankhurst የ ሴቶች መብት ጉዳይ በጣም ያሳስባቸው ነበሩ። ጠበቃ ነበሩ። ሴቶች እንዲማሩ ይፈልጉ ነበር። 3 ሴት ልጆች ነበሯቸው። ለሴቶች መብት እንድትታገል መጀመሪያ ገፋፋት የSylvia አባት ሪቻርድ ነበሩ። Sylvia Pankhurst is most associated with the women's suffrage movement. This is a women's May Day demonstration. We are holding a May Day meeting in Victoria Park. የፖለቲካ አስተሳሰቧ ለየት ይል ነበር። ለተወሰኑ አመታት ከእህቶቿና ከእናቷ ጋር ለሴቶች መብት እየታገለች ሰላማዊ ሰልፍ ያካሄዱ ነበር። ይታሰሩ ነበር። Of course she was many times imprisoned for her suffragette activity. ሲታሰሩ ረሃብ አድማ ያደረጉ ምንም ነገር ላለመብላት ወስነው በዛው ስር ቤት ሲማቀቁ መጨረሻ ላይ በዛን ጊዜ የነበረው የእንግሊዝ መንግስት የሴቶች መብት መቀበል ስላልፈለገ ምንድን ነበር የሚያደርጉት? በግዴታ ባፋቸው ቱቦ የከተቱ ምግብ ይመግቧቸው ነበር። እና Sylvia እንደውም እስከ ህይወቷ መጨረሻ ሳምባዋ ተነክቶ እዚም ኢትዮጵያ ከመጣች በኋላ የመተንፈስ ችግር ነበራት። እዚህ ቤት ውስጥ እንደውም መስኮት ሁሉ ጊዜ ክፍት ነበር የሚሆነው። ሳሊ ለመሆን ፈልጋ የነጻ ትምህርት ዕድል አግኝታ ወደ ቬኒስ ከተማ ጣሊያን ሀገር ሄዳ የሞዛይክ ስራ ለመማር ወደዛ ሄዳ ነበር። እንግሊዝ ሀገር ደግሞ የሴቶችን ህይወት በተለይ የደሃ ህብረተሰብ ሴቶችን ህይወት ለማሳየት ስለፈለገች በተለያየ አካባቢ በእንግሊዝ ሀገር እየዞረች ፋብሪካዎችን እየጎበኘች ሴቶች እንዴት እንደሚሰሩ በፋብሪካ በስዕሎቿ በሙያዋ ትሰራ ነበር። ከአንደኛው ዓለም ጦርነት በኋላ ያሳስባት የነበረው ሁኔታ ምንድን ነበር? የፋሺስት እንቅስቃሴ እየተስፋፋ ሲመጣ በጣም ያሳስባት ጀመር። አባት ጣሊያን ነበሩ እና ከጣሊያን ከሙሶሊኒ ስርዓት ሸሽተው ወደ እንግሊዝ ሀገር መጥተው ነበር። Silvio Corio ይባል ነበር። ጋዜጠኛ ነበር፣ አሳታሚ ነበር። እና በዛን ጊዜ Sylvia ስትታወቀው ሙሶሊኒት ኢትዮጵያን መውረር ሐሳብ እንደነበረው ስትረዳ የፋሺስት እንቅስቃሴን
መቃወም ጀመረች። የሁለተኛው ዓለም ጦርነት ከመጀመሩ በፊት እንደው መንሰየው የኢትዮጵያ ወረራ ነው ማለት ይቻላል እና ሙሶሊኒ ኢትዮጵያን ለመውረር ስትፈልግ በዛን ጊዜ የነበረው የተባበሩት መንግስታት ሊግ ኦፍ ኔሽንስ የሚባለው ኢትዮጵያን አቋም ባለመደገፍ እና አጼ ኃይለ ሥላሴ ወደ ስደት መምጣትና ወደ እንግሊዝ ሀገር መሄድ ሲገደዱ ሲልቪያ ኃይለ ሥላሴን ታውቃ የነበረውን የአርበኞች ትግል በየጊዜው ለረጅም ዓመታት በኒው ታይምስ ኢን ኢትዮጵያ ኒውስ የአዲስ ዘመንና የኢትዮጵያ ዜና የሚለው ጋዜጣ ውስጥ በየጊዜው የአርበኞቹን ትግል ታሳውቅ ነበረ። She published New Times in Ethiopian News, a weekly newspaper. She regarded the coming of the Italians to Ethiopia as a new slavery. For 20 years, she wrote that paper in support of Ethiopian independence. የበሳሪያ ማዕቀብ ተደርጎ ነበር። ጣሊያንም ኢትዮጵያን መሳሪያ እንዳታገኝ ነው። ጣሊያን በቂ መሳሪያ አላት። ሶ ማዕቀቡ የሚቆደው እኛ ነው። ይሄ ስለሆነ አርበኞቹን የሚያጽናና የሚያበረታታ ተስፋ እንዳይቆርጡ የሚያደርግ ወረቀት እንዲበተን ሀገር ውስጥ እያደረጉ ከጋዜጣው ሌላ እንግሊዝ ሀገር የነበሩ ተማሪዎች አበሻያው መቼም ለእንዲህ ያንን ነገር ልምዱ የለውም እና ያፍሩ ነበር። መንገድ ላይ ወጥቶ ለሀገራቸው ገንዘብ መለመን ለሁሉም ሳጥን አሰርተው ሰጥተው ውጡና ለምኑ ለአርበኞች የሚላክ ገንዘብ ብለው ያን ገንዘብ አሰባስበው ይልኩ ነበር። እና እንግሊዝ ሀገር በወቅቱ አፒዝመንት የሚባለው ፖሊሲ ነበር። አፒዝመንት ማለት አብሮ የመጓዝ የመቻቻል አዝማሚያ ነበረ። ፋሽዝምን በተመለከተ፣ ሂትለርን በተመለከተ ይሄ ትክክል እንዳልሆነ እንግሊዝ የመቻቻል ፖሊሲ ከናዚዝም ከፋሽዝም ጋር እንድታቆም ካረጉት ዋንኛው ሰው ሳቸው ናቸው። ይሄ ትግል የእንግሊዝ መንግስት አቋሙን እንዲለውጥ፣ የሊግ ኦፍ ኔሽንስም አቋሙን እንዲለውጥ፣ የጣሊያን ፋሽስት እንቅስቃሴ በአውሮፕላን የመርዝ ድብደባዎች አስጠያፊ ገጽ በደንብ እንዲታወቅ፣ እንግሊዝ እና የሌሎች አገሮች አቋም አለመውሰድ፣ ጣሊያን ወረራ መከልከል እየቻሉ ዝም ማለታቸው ይሄን ሁሉ እንዲታወቅ ለመናገር ዝግጁ ነበረች። ኢትዮጵያን መስዋዕት ማድረግ ስህተት እንደሆነ ጃንዋሪ በኋላ ለሊግ ኦፍ ኔሽንስ እንደተናገሩት እኛ ላይ ደረሰው እናንተ ብላ ይደርሳል ብለው ነበር ጃንዋሪ ተናገሩት እና ታሪክ ያመሰክረናል ብለው ነበር። ሲልቪያ ፓንክረስት መልእክት ይሄው ነበር። የሚገባውን ለተከለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ያም አልፎ ከወረራው በኋላ የእንግሊዝ መንግስት የቅኝ ገዥነት አስተሳሰብ እንደነበረው ስለምታውቅ ስጋት ነበራት። ኢትዮጵያን በቁጥጥራቸው ስር፣ ኤርትራን በቁጥጥራቸው ስር ለማድረግ ይፈልጉ ይሆናል የሚል ስጋት ስለነበራት ኢትዮጵያ ነጻነት፣ ለኤርትራ ነጻነት፣ ለአፍሪካ ሀገር ነጻነት፣ የዓለም አቀፍ የነጻነት አስፈላጊነት የምታምንበት ነገር ስለነበረ ምንጊዜም እሷ ራሷ እንግሊዝ ብትሆን የእንግሊዝ መንግስት ማታምን ምትጠረጥርና የሚሰሩት ስራ ትክክል ካልመሰላት መቃወምን ማትፈራ ይሄ ነገር ብዙ ጊዜ ችግር ውስጥ የከተታት ነው። ሲልቪያ ይሄንን አስተሳሰብ ወረራውን የመቃወም አስተሳሰብ ከየት አመጣችሁ ብለህ ታስባለህ አንተ? ሲልቪያ የሰዎች መብት እና የሴቶች መብት በጣም የምታምንበትና ቆራጥ አቋም የሚያስፈልገው ነገር መሆኑ ከልጅነቷ ከራሷም የመነጨ ይመስለኛል። አባቷም ብዙ ያበረታታት ይመስለኛል። ከዛም እሷ ብዙ
በልጅነት ብዙ አገር እየዞረች ያለውን ሁኔታ ለማየት ሞክራ ነበር። ሶቪየት ህብረት ልክ ከዛ ከነበረው አብዮት በኋላ ሄዳ አይታ ነበር። ጣሊያን ሄዳ ነበር፣ ጀርመን ሄዳ ነበር። አውሮፓን ያልጎበኘችበት ቦታ አልነበረም እና የነበረውን ሁኔታ ማየት ችላ ነበር። ስለዚህ ሲልቪያ የሰዎች መብት የአገር ነጻነት አስፈላጊነት የቅኝ ገዥነት ስርዓት መቀጠል እንደሌለበት አቋም ነበራት። She believed in humanity, you know, in the ideals of socialism, of equality and opportunity. ስለ አፍሪካም ቢሆን የነበራቸው አስተያየት ይሄ ነው። ስለ ቅኝ ግዛት ስለ በደል የፋሽስትም ከባድ በደል አፍሪካን ያዋረዳት ወደ ኋላ ያስቀራት ነገር እንዳለ ርግጥ ነው። ሶቪየት ህብረት የነበረውን እንቅስቃሴ አላማራትም ነበር አቅጣጫው እና ከነ ሌኒን ጋር ብዙ ውይይት አካሄዳ የነበረውን አብዮታዊ ስርዓት በመቃወማ ሌኒን ራሱ ስለሷ ጽፏል። ሌኒን አንድ መጽሐፍ አለች፣ ትንሽ መጽሐፍ ያቀደም የሆኑ ሶሻሊስት ንቅናቄዎችን የሚወቅስበት እዛ ላይ አሁን አንዱ ይህስ የሚያቀርባቸው ሰው እሳቸው ነበሩ፣ ከሚገባው ላይ ኃይለኛ ሰው ነበሩ ብሎ ነው ይህሱ። ለሌኒን ኃይለኛ የሆነ ሰው እንግዲህ ማለት በጣም ትልቅ ነገር ይመስላል። እሱን እንኳን ሲያናግሩት በደብዳቤ ያላቸው ብርታት፣ ጽናት፣ ቁራጥነት በጣም ይታያል። እና ሌኒን እንደዚህ ብዙ ሰው የሚደፍረው ሰው አይደለም። በጣም ፖለሚሲስት ነው ማለት መከራከር እስከ ዘለፋ ድረስ የሚፈራ ነው በእንደዚህ አይነት ነገር። እና በደንብ ነበር የተቋቋሙት። የመንፈስ ብርታታቸው ቀላል አይደለም ለማለት ነው። ሲልቪያ እንግሊዝ ሀገር እያለች ኢትዮጵያን ለመርዳት አንዱ ያደረገችው ሙከራ ኢትዮጵያ ደሃ ሀገር እንደመሆኗ መጠን የሕክምና ችግር እንዳለ በጣም ተረድታው ነበረ። በአሁን ወቅት ጦር ኃይሎች የሚባለው ጃንሆይ ልጅ ልልት ፀሐይ በእሷ መታሰቢያ ሐኪም ቤት እንዲቋቋም ገንዘብ ማሰባሰብ ጀመረች እና እዚህም ሀገር ከመምጣቷ በኋላ ሐኪም ቤቱ እንዲሰራ እስከ መጨረሻው ድረስ ጥረቷን አላቋረጠችም። Well, she was a great enthusiast for reform. She wanted change in society. She was a socialist. She was influenced by the early socialists. And she wanted to see a better society, a more equal society, a juster society. And she wanted justice in international relations. እዚህም ኢትዮጵያ ከመጣች ጀምሮ የአፍሪካ ህብረት እንዲስፋፋ ትሞክር ነበረ። ትምህርት ቤቶች እንዲቋቋሙ፣ ሐኪም ቤቶች እንዲቋቋሙ፣ የበጎ አድራጎት ድርጅቶች እንዲቋቋሙ እና ልማት በአጠቃላይ እንዲኖር ጥረት ታደርግ ነበረ። የልማት ተቋሞች በመጎብኘት ለኢትዮጵያም ለዓለምም እንዲታወቅ ኢትዮጵያ ኦብዘርቨር የሚባል መጽሔት እስከ ሞቷ ድረስ ታሳትም ነበረ። ማለት የማስተዋወቅ ስራ፣ የጋዜጠኛ ስራ፣ የልማት እንቅስቃሴዎችን ለማሳወቅ ትሞክር ነበረ። እንግሊዝ ሀገርም እያለች ወደ ኢትዮጵያም ከመጣች በኋላ ኢትዮጵያውያን የነጻ ትምህርት እድል እንዲያገኙ ትልቅ እንቅስቃሴና ትልቅ ሙከራ ታደርግ ነበረ። 34 ዓመት ጀምሮ እስከ ለተመታ ድረስ በአርቲስትነቴ እንደገፋበት ብዙ እርዳታና ብዙ መንገዶችን እንደገና እንደቀይስ ያደረገች የመንፈስ እናቴ ነች። አገሬን እንድወድ በሀገሬ እንድሰራና
በሀገሬ እንድቆይ በደስታ ጊዜ ብቻ ሳይሆን በመከራም ጊዜ እንዳልለያት ያደረጉኝ ትልቅ እናቴ ናቸው። ሲልቪያ በኢትዮጵያ ውስጥ ብዙ የበጎ አድራጎት ስራዎችን ስትሰራ እንደነበር ይታወቃል። ለብዙ ችግረኞች ትረዳ ነበር። ከዚያም ባለፈ ደግሞ ሴቶች የራሳቸውን ገቢ እንዲፈጥሩ በራሳቸው እንዲንቀሳቀሱ ሴቶችን ታበረታታ ነበር። እስኪ ሴቶችን አስመልክቶ የሰራቻቸውን ስራዎች ብትገልጽልን። ሴቶች ደግሞ በሙያ እንዲሳተፉ በትምህርትም በስራም በገቢ ምንጭም ብዙ አይነት እንቅስቃሴዎች ተሞክር ነበር። ራሳቸው እንዲችሉ ለማበረታታት ተሞክር ነበር። ስለ ሴቶች መብትና ነጻነት ከጥንት ጀምሮ የታገሉ ስለሆኑ በኢትዮጵያ ሴቶች ደግሞ በጣም ሰፊ እምነትና ኩራት ነበራቸው። ሴቶች የግድ ጋብቻ ያስፈልግም የሚል አቋም ነበራት። አባቴ ሲወለድ ከፍቅረኛዋ ሲልቪዮ ጋር ልጅ ወለዱ። ይሄ ነገር ጭራሽ እናቷ ያልተቀበለችው ነገር ነበር። ከዛን በኋላ ምንም ይቅርታ የሌለው ነገር ነበር። እሷ ግን የጋብቻ ስርዓት የግድ አስፈልጊ የሚለውን ነገር ስላልተቀበለችው ሳታገባ ልጇን ወልዳ አሳድጋ ከፍቅረኛዋ ጋር ሳይጋቡ ኖራ ነበር። ይሄ ነገር በዛን ወቅት የሚያስገርምና ብዙ ሰው ላይቀበለው የሚችል አቋም ነበር። She had her one and only child when she was 45, Richard. Yes. You can see a loving relationship there. You must have been 5, 4. She was a loving mother. She was very interested in my welfare. She would walk to school with me very often. She would like to see what I was doing. የኢትዮጵያን ታሪክ ይበልጥ ለማወቅ ስለፈለገች ስለ ኢትዮጵያ ማጥናት ጀመረች። አንድ መጽሐፍ ኢትዮጵያን ካልቸራል ሂስትሪ የኢትዮጵያ ባህል ታሪክ መጽሐፍ አሳተመች። This deals with many aspects of Ethiopian culture. It deals with Aksum, it deals with the Kebnekaise. It gives an account of Ethiopia in the 16th century as seen by the Portuguese Alvarez, and it goes on to describe education in Ethiopia. Lik tornatu weda mabqaw akababi lemejemera gize weda legubinyit metach Ethiopian betam afekerech zi lememtat na lemeqoyet yibelt ስለ አገሪቷ ማወቅ ፈለገች እና በዛን ጊዜ ካባቲም ጭምርት መጣ ለመኖር ወሰነች። የመጨረሻ 3 4 አመት የህይወቷን ያሳለፈችው ኢትዮጵያ ነበር። ያካባቢ ነበር ህይወቷን ያሳለፈችው ማለት ነው። ሲልቪያ የኖረችበት ቤት ነው ፊልፊት እዚኛው ክፍል ውስጥ አብዛኛውን ጊዜ መታሳልፍበት ነበር። እዚያ አካባቢ ደግሞ የሚታየው ጠረጴዛውና ወንበሩ ቁጭ ብላ መተሰራበት ነበር። ጽሁፎቿን ጋዜጣውን መታዘጋጅበት መተመራመርበት እና ሁሉ ስራዋን እዚህ ሆና ነበር ሲልቪያ የምታሳልፈው ጊዜው። We lived together in this house, and it was a great experience for me to live with her. She was an amazing woman. She was completely devoted to work. She was a writer, as you saw. She wrote all those things. She was a real devoted to put across her ideas and make the world better. So I learned a lot from her
about work. Ya Sylvia hilfata hiwatin bemimelekat ya motechu ya meskelet ba 1953 endehona awqallewin na mecherasha hemmwa የልብ ድካም ነበር ያጋጠማት ለተወሰነ ጊዜ ከታመመች በኋላ ከዚህ ዓለም ተለየች ቀብሯ ስላሴ ቤተክርስቲያን ካቴድራል ነበር እንደ አርበኛ ተቆጥራ ወለተ ክርስቶስ የሚል ስያሜ ተሰጥቷት በትልቅ ማዕረግ ከቤተ መንግስትም አስከሬኗ ታጅቦ በትልቅ ስነ ስርዓት ነው የተቀበረችው እና ይህ ክብር የተሰጣት እና ወለተ ክርስቶስ የሚል ስያሜ የተሰጣት እንደ ሴት አርበኛ ስለተቆጠረች ነው። ብዙ ኢትዮጵያውያን የሆኑ ሰዎች ምርጥ ኢትዮጵያውያን ካለጉት መስዋዕትነትና ጀግንነት እኩል ያረጋሉ። የነዚህ ምሳሌነት ለኛ ትልቅ ይመስለኛል። አንድ ሰው ነው ይሄን ሁሉ አረጋም እንደሆነ አይደል? አንድ ሴት ብቻቸው ብዙ ኢትዮጵያዊ ይሄንን ቢያረግ ምን ልዩነት እንደሚያመጣ ግልጽ ነው። የሳቸውን አስተዋጽኦ ጋር ስናስተያይ እና ማረግበት ምን ምክንያት አለው ነው ማለት ነው። አራያነት የነ ሲልቪያ ፓንክረስት የአፍሪካን አሜሪካኖቹ የኪዋኖቹ የውጭ ሰው ለኢትዮጵያ ፍቅር አድሮበት ያደረገው አራያነት አለ። የራሱ ኩራት አለው በታሪኩ በቅርሱ እና ይሄ ሁሉ ኖሮት ደሃ መሆን የማይገባ ነገር ምን ምክንያት የለም ደሃ መሆንበት ለደህነት የዳረግነው ራሳችን እና ፍቅራችንን ኩራታችንን ክብራችንን ለማስጠበቅ ከዚሁ ምንነጻጸር ጥረትና ቆራጥነት መስዋዕትነት ያስፈልገናል ነው ምለውና እናደርገው ውጤቱ ለሁላችንም ያረካል ለመጪውም ትውልድ የሚያምን እንትን የሚበቃ ነው።